አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች ወንድሞች ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ሁሴን ነኝ ከእስላማዊ አፖች ማውረጃ የቴሌግራም ቻናልና የዩቲዩብ ቻናል ኢንሻአላህ። ዛሬ በዚህ ቪዲዮ እንዴት ፕሌይ ስቶር አልሰራልንም አለ ለምትሉት የምን መፍትሄ የሚሆን ነገር ከቴሌግራም አፕሊኬሽኖችን የፈለግነውን አፕሊኬሽን እንዴት ማውረድ እንደምንችል አሳያችኋለሁ ኢንሻአላህ። መጀመሪያ ግን ያው የዩቲዩብ ቻናሌን እስካሁን ያላገኛችሁት ካላችሁ ለመጀመሪያ ጊዜ እያያችሁ ከሆነ እስላማዊ አፖች ማውረጃ ብላችሁ ገብታችሁ ልክ እንደዚህ እስላማዊ አፖች ማውረጃ ብላችሁ ገብታችሁ እዚህ ጋር በቀይ ሰብስክራይብ የሚለውን ተጭናችሁ ወደፊት ሌላ ቪዲዮዎችን መከታተል ይቻላል ማለት ነው ኢንሻአላህ። አሁን ቀጥታ ቴሌግራም እንግባና እንዴት ከቴሌግራም ፕሌይ ስቶር ላይ የሚወርዱ አፕሊኬሽኖችን በቀላሉ ማውረድ ይቻላል የሚለውን እናያለን ኢንሻአላህ። ቴሌግራም ጋር እንገባለን። ቴሌግራም ጋር ከገባን በኋላ እንደዚህ ልክ ሰርች የሚለው ቦታ ጋር ገብተን ኤፒኬ ብለን ስንጽፍ አፕሊኬሽን ለማለት ነው። ልክ አፕሊኬሽን ዳውንሎደር ልክ እንደዚህ ስፔሊንግ እንዳትሳሳቱ። እኔ ለራሱ ተሳሳትኩኝ። ኤፒኬ ዳውንሎደር ብላችሁ እንደዚህ ስትጽፉ ኤፒኬ ዳውንሎደር ቦት የሚል ይመጣላችኋል ማለት ነው። በድጋሚ አንዴ ላሳያችሁ። ልክ እንደዚህ ሰርች ጋር ገባላችሁ ቴሌግራም ጋር ኤፒኬ ዳውንሎደር ብላችሁ በእንግሊዝኛ እንደዚህ ስትጽፉለት ይቺ ቦት ትመጣላችኋለች። እሷን ተነኳትና እንደዚህ የሚል ይመጣል ማለት ነው። ዋት ካን ዚስ ቦት ዱ፣ ይሄ ቦት ምን ምን ሊያደርግላችሁ ይችላል ይላል። ዚስ ቦት ሄልፕስ ዩ ቱ ዳውንሎድ ላቴስት ቨርሽን ኦፍ ኤኒ ፍሪ አንድሮይድ ጌም አፕ ኢዚሊ፣ ማንኛውንም ፍሪ አፕሊኬሽን ጌም የሚሆን ሌላ አፕሊኬሽን በቀላሉ ማውረድ ይረዳል ነው የሚለው። ስታርት የሚለውን ነክታችሁ ትጀምራላችሁ ማለት ነው። ፕሊስ ሴንድ ሚ ዘ ኔም ኦፍ ኤኒ አንድሮይድ አፕ ኦር ጌም ቱ ዳውንሎድ ኢት አይ አም ኦልሶ አቫይሌብል ይላል። ማውረድ የምትፈልጉትን አፕሊኬሽን ስም ጽፈህ ላክልኝ ነው የሚል። ለምሳሌ አሁን ሶላት የሚል አፕሊኬሽን ማውረድ ብፈልግ ሶላት ብዬ ልክለታለሁኝ። የሚመጣልኝን ነገር አብረን እናያለን ማለት ነው። ልክ እንደዚህ ሶላት ብዬ ስልክለት የተለያዩ አፕሊኬሽኖችን ይዞ ሊመጣ ይኸው አፕስ ፋውንድ ፎር ሶላት ሶላት ለሚለው የተገኙት አፖች እነዚህ ናቸው ይላል። ስለዚህ አሁን ሶላት ታላቁ ኢባዳ የሚል አለ። ስለ ሶላት የሚል አፕሊኬሽን አለ። ጣህራና ሶላት የሚል አፕሊኬሽን አለ። ልክ እንደዚህ ተያያዥ አፕሊኬሽኖችን ያመጣልናል ማለት ነው ኢንሻአላህ። እኔ አሁን ሶላት ስለ ሶላት ከሆነ ማውረድ የፈለግኩትኝ ለምሳሌ ጣህራና ሶላት የሚለውን ማውረድ ከፈለግኩ ወይም ሶላት ታላቁ ኢባዳ የሚለውን ማውረድ ከፈለግኩ ይችን ሊንኳን ፕሪቪው ኦፕት ሶላት ኢባዳ የሚለውን እሱን እነካለሁ። ልክ እንደዚህ ከነከውቱ በኋላ ይሄው እንደዚህ ብሎ ይመጣልኛል ማለት ነው። ይመጣልኝን አሁን እዩት። ሶላት ታላቁ ኢባዳ የሚል አፕሊኬሽን ነው። ከዛ ለማውረድ ዳውንሎድ ሊንኩ ነው የምትፈልገው ወይስ ዳውንሎድ ፋይሉ ነው የምትፈልገው ይላል። እናንተ ይህን አፕሊኬሽን ለማውረድ ዳውንሎድ ፋይል የሚለውን ትነካላችሁ ማለት ነው። ልክ እንደዚህ ፕሊስ ዌት ዮር አፕሊኬሽን ፋይል ዊል ቢ ሴንት ሾርትሊ ይላል። ትንሽ ጠብቁ፣ አፕሊኬሽኑ በትንሽ ጊዜ ውስጥ ይላካል ነው የሚለው። ትንሽ እንጠብቃለን ማለት ነው ኢንሻአላህ። ይሄው አሁን አፕሊኬሽኑ ተላከልኝ ማለት ነው። የምፈልገው አፕሊኬሽን ይሄን ነው። እቺን ቀስቷን ነክቼ አወርዳታለሁ ማለት ነው። ይህም እንደዚህ የተሽከረከረ ተሽከርክሮ ዞሮ ሲጨርስ ቆጥሮ ሲጨርስ 100% ሲሞላ አፕሊኬሽኑን ይጭንልናል ማለት ነው ኢንሻአላህ። ልክ እንደዚህ የፈለግኩትን አፕ ማውረድ እችላለሁኝ። የኢስኑል ሙስሊም እናንተ ያመናችሁ ሆይ ሀዲስ አልቁድስ እስላማዊ ጥያቄና መልስ ቁርአን ድምጽ አርበኢነ ነወውያ የሚሉ ሌሎች አፖችን ማውረድ ስፈልግ እዚህ ጋር ያሉትን ሊንኮች መጫን ነው ኢንሻአላህ። እንደዚህኛው ይወርዳል ማለት ነው።
ዋይፋዩ ትንሽ ደከም ያለ ስለሆነ ነው እንጂ ይሄው እየቆጠረ ነው። 100 ሲሞላ ነክተን ኢንስቶል ማለት ብቻ ነው የሚጠበቅብን ማለት ነው። ስለዚህም በድጋሚ ሂደቱን ላሳያችሁ። ያንን ቁጥሩ ሲጨርስ ኢንስቶል እናደርጋለን ማለት ነው። መጀመሪያም ታደርጉት ምንድነው ወይ ከቪዲዮ በታች በተቀመጠው ሊንክ ትገባላችሁ። ካልሆነ ግን ማንኛችሁም ቴሌግራም ጋር ከገባችሁ በኋላ ልክ እንደዚህ ቴሌግራማችሁ ጋር ትገባላችሁ። ሰርች የሚለው ፎታ ጋር እንደዚህ ትመጡና APK down loader APK DOWN LOADER APK down loader ብላችሁ ጽፋችሁ ቦት የምትለዋን እሷ መንካት ነው። ስትነኩት እንደዚህ ስታርት የሚል ይመጣና ትገባላችሁ ማለት ነው። ከዛ በኋላ እናንተ የምትፈልጉት ማንኛውንም ማፕ በአማርኛ የሚሆን በእንግሊዝኛ ጽፋችሁ ሰርች ማድረግ ነው። ለምሳሌ አሁን ሌላ አፕሊኬሽን እንዲያወርድልኝ ከፈለግኩኝ ለምሳሌ ኢ ቁርአን ብዬ በእንግሊዝኛ ሰርች አደረግኩኝ ማለት ነው። ይሄው ኢ ቁርአን ብዬ ሰርች ሳደርግ የቁርአን አፕሊኬሽኖች ተመሳሳዮቹን አመጣልኝ። አፕስ ፋውንድ ፎር ኢቁርአን ኢቁርአን ብለህ ለፈለከው የሚገኙ አፖች እነዚህ ናቸው አለኝ። ከዛ ከነዚህ ውስጥ አሁን እኔ ኢቁርአን የሚባል አለ፣ ኢቁርአን ላይት የሚባል አለ፣ ኢቁርአን ላይብረሪ የሚባል አለ፣ ኢቁርአን ፕሮ የሚባል አለ። የትኛው ነው መውረድ የምትፈልገው ይላል። ወርድ ባይ ወርድ ቁርአን ይሄ በባለፈ ቪዲዮ ሰርቼ ላኩላችሁ አፕ ነው። ለምሳሌ አሁን እሱ መውረድ ብፈልግ መንካት ነው ፕሪቪው የምትለዋን፣ እሷን ስነካት ልክ እንደዚህ መጣልኝ። ይሄው የቁርአን ቲቸር ወርድ ባይ ወርድ ቁርአን ይላል። ይሄን ማውረድ ከፈለጋችሁ እናንተ ማለት ነው ዳውንሎድ ፋይል ይላል እዚህ ጋር። ይሄው ዳውንሎድ ፋይል ይላል። እናንተ ዳውንሎድ ፋይል የሚለውን ስትነኩት አፕሊኬሽኑ ይላክላችኋል ማለት ነው። ፕሊስ ዌት ዮር አፕሊኬሽን ፋይል ዊል ቢ ሾንትሊ ሾርትሊ፣ በትንሽ ጊዜ ውስጥ አፕሊኬሽኑ ይላክልሃል፣ ትንሽ ጠብቅ ይላል። ይሄው ተላክልኝ ማለት ነው ኢንሻአላ። ስለዚህ አሁን ቀስቷን ነክቼ ይሄንንም ዳውንሎድ ማድረግ እችላለሁ ማለት ነው። ልክ እንደዚህ ፕሌይ ስቶራችን አልሰራም እምቢ ያለን ለምትሉ ሰዎች የፈለጋችሁትን አፕ ስሙን ጽፋችሁ ብቻ መላክ ነው የሚጠበቅባችሁ እናንተ። ከዛ በኋላ ራሱ ይልክላችኋል። ቀስቷን ነክታችሁ ማውረድ ብቻ ነው። በጣም ቀላል ነው ኢንሻአላ። አውርዱት፣ እንጠቀምበት። ሌላው ቴሌግራም ቻናሌን ከአሁን በፊት አይታችሁት ለማታውቁ ኢስላማዊ ሰርች ቦታ ጋር እንደቅድም ገብታችሁ ኢስላማዊ አፖችን ማውረጃ ብላችሁ ስትጽፉ ልክ እንደዚህ ይመጣላችኋል። ከአሁን በፊት የተለቀቁ የቁርአን የሀዲስ አፕሊኬሽኖችን ገብታችሁ ማውረድ ትችላላችሁ ማለት ነው ኢንሻአላ። ለጓደኞቻችሁም ለምሳሌ ደስ ያላችሁ አፕሊኬሽን ካለ መላክ ስትፈልጉ ይችን ቀስቷን ነክታችሁ ወደምትፈልጉት ሰው መላክ ይቻላል ማለት ነው ኢንሻአላ። እና ለዛሬ ቪዲዮ ይህን ይመስላል። ቪዲዮዎቹን ሸር አድርጉት ኢንሻአላ፣ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ። አላህ እኔንም እናንተንም ባወቅ ነው የምንጠቀም ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዛ በፊት ግን አፑ መውረዱን መቻየ ነው እንዳትሉኝ፣ እንግዲህ እስኪ ዙሮ ጨርሶ ከሆነ ይሄው 81% ነው ኢንሻአላ። ሲጨርስ እናየዋለን ማለት ነው። 84% ደርሷል። አሁን አወራረዱ ግልጽ ይሆንላችሁ ይመስለኛል። መጀመሪያ ቴሌግራም ጋር ትገባላችሁ። ቴሌግራም ጋር ከገባችሁ በኋላ ኤፒኬ ዳውንሎደር ብላችሁ ትገባላችሁ። ስትገቡ ስታርት ሚል ይመጣላችኋል። ስታርት ሚልውን ስትነኩ የፈለግከውን አፕ እንድልክልህ ስሙን ጽፈህ ላክልኝ ይላል። ስሙን ጽፋችሁ መላክ ነው። ዙሪያ ለምሳሌ አሁንም ሌላ ግልጽ እንዲሆንላችሁ ሌላ ለምሳሌ ሳኒ አማርኛ ብዬ ላኩለት የቅዱስ ቁርአን ትርጉም እንዲልክልኝ ማለት ነው። ልክ እንደዚህ ሳኒ አማርኛ ብዬ ስልክለት አፕስ ፋውንድ ፎር ሳኒ አማርኛ ብሎ ይሄው ሳኒ አማርኛ የሚባል ይሄ ያለልህ፣ ቁርአን አማሪክ ቁርአን በአማርኛ የሚል አለልህ፣ ቁርአን ድምጽ የሚል አለልህ እያለ እንደዚህ በዝርዝር ብዙ ተመሳሳይ አፕሊኬሽኖች ያመጣልናል። እናንተ የምትፈልጉትን ነክታችሁ ማውረድ ነው ኢንሻአላ። ይሄው እንደዚህ ስልክለት ይሄው ቅዱስ ቁርአን አማርኛ የሚል አመጣልኝ። ቁርአን በአማርኛ ዳውንሎድ ፋይል የሚለውን ነክታችሁ
አፕሊኬሽኑ ሊላክላችሁ ይሆናል ማለት ነው። ፕሊስ ዌት፣ አፕሊኬሽኑ ሊላክልህ ነው፣ ትንሽ ጠብቅ ይላል። ኢንሻአላህ ብዙ አያስጠብቅም። ደግሞ ደስ የሚለው ወዲያው ነው የሚልኩት፣ ቀስቷን ነክታችሁ እናንተ ታወርዳላችሁ ማለት ነው። ስለዚህ አሁን የቅድሙ አፕ ወርዶ ከሆነ ይሄው ዞሮ ጨርሷል፣ ወርዷል ማለት ነው። ልክ ቆጥሮ ሲጨርስ ትነኩት፣ ሶላት ታላቁ ኢባዳ ይላል። ኢንስቶል አድርገውን ይላል። ኢንስቶል አልኩትኝ። ያው የጫነው ነው እያለኝ ነው። ኢንሻአላህ ሲጨርስ ይሄው አፕሊኬሽኑ ኢንስቶል ይላል። ኦፕን የሚለውን ነክቼ አፕሊኬሽኑን ያወረድኩትን አፕሊኬሽን መጠቀም እችላለሁ ማለት ነው። ይሄው አሁን ሶላት ታላቁ ኢባዳ የሚል አፕሊኬሽን በቀላሉ ከቴሌግራም ማውረድ ቻልኩኝ ማለት ነው። ፕሌይ ስቶር ሳልገባ ይሄው የፈለግኩትን ከዚህ በኋላ ገብቼ አፕሊኬሽን ውስጥ ማንበብ እችላለሁ። በነገራችን ላይ ሶላት ታላቁ ኢባዳ የሚለው አፕሊኬሽን በጣም ጥሩ አፕሊኬሽን ነው። ኢንሻአላህ ስለ ወዱ አደራረግ መጀመሪያ ንያ ማድረግ እንዳለብን፣ ቢስሚላህ ብሎ መጀመር እንዳለብን፣ እንደዚህ በቃ ስለ ጀናባ በሶላት ውስጥ ያሉ ተግባራት፣ የጁማ ሶላት፣ የመርሳት ልጆች፣ እንደዚህ እያለ በጣም ጥሩ ጥሩ ነገሮች አሉት። ኢንሻአላህ አወርዳችሁ ተጠቀሙበት። በዚህ አጋጣሚ ልጠቁማችሁ፣ ያው የሶላት አሰጋገድ ስህተቶችን ሁሉ ይነግረናል። ኢንሻአላህ አውርደን እንጠቀምበት። ግልጽ ያልሆነላችሁ ነገር ካለ ኮመንት ጋር መጠየቅ ይቻላል። ቴሌግራም ቻናል ጋር አድራሻ ያለላችሁ በፈለጋችሁት መጠየቅ ይቻላል። ቪዲዮውን ሸር አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።